ሚኒስትሪ ሙም ኢትዮጵያ ዶክተር አብይ አህመድ ፊ ፕሬዚደንትን ኤርትራ ኢሳያስ አፈወርቂ ኡላዳንጋ ብዮተ ለማኒ ወጎተ ድግደም አፍጩፋ ቱሬ ይረቲ አያነ በረሃ ራሳኒ ከበጀተኒሩ ኡላከነስ በኑን ተጃጅለ ጌጅባ የገልቺሰኒሩ ጀደሜራ ገባሰ መደንገረገራፍ አከታኑት ስኒቅ እንዳይጅራም ጉሪ ኡመተ ኢትዮጵያ ፊ ኤሪትሪያ ጆኦተ ሸነን ደርበን ኬሰቲ ቶላ ደጋሃ ጋሪ ሰርጋ ትሩራ ሴናን ወራና ብዮተ ለማኒስ ጃለላን በከቡ ፈሜ ኤርገ ኢሚማን ጃለናን ለሚሌን ብዮተ ለማኒ ጩበመኒ ቡቡሌራ ሚኒስትሪ ሙም ኢትዮጵያ ዶክተር አብይ አህመድ ፊ ፕሬዚደንቲን ኤርትራ ኢሳያስ አፈወርቂ በርሃራ ኢትዮጵያ ኖታ ኡላ ወጎተ ድግደማፍ ጩፈሜ ቱሬ ቡሬ ጃላን በሳቲ ከበጀተኒ ሩጀዳ ቢቢሲን ገባሰ ኢሳቲን ሴና ወራና ልቡ ለሚሌ ገርለቹ ኩማ ተማለ ካማንገላፈቴስ ጃለላን ጅጅረኒ ሩስጀዳም ኮኒስ ቡአሲያሰ ሚኒስተር ሙሜ ዶክተር አብይ አህመድን ተርሲሞ ጀባዳን መሰከሜ በነሙን ኡላዳንጋ ቢዮተ ለማኒ ወሊገልቴ ሐዋስ ድንግዴ ቢዮተ ለማን ግዱት መለታ ይሁጂት ሂኩፍ አከደንዴ ሱሲብ ሰሜራ ተጃጅል ጌጅባ ቢዮተ ለማን ግዱት ያዳንጭቴ ቱሬስ ኤገልሲ ፈሜራ አከ ኤፍቢሲን ሚኒስተር ቤክሳ ኤርትራ የማነ ገብረ መስቀል ዋቤፈቹን ገባሴቲም ሰገንታ ከበጃ አያነ ቢዮተ ለማኒ ረቴም ከነርገመን ፕሬዚደንት ኢታናና ኖ ትግራይ ዶክተር ደብረጽዮን ገብረ ሚካኤል ዱረዩ ወራነከይ ሰገሉን በርባች ሳሂን ቱረጀደን ነገኛ አማ አርገሜፊስ አርሳ ጀባቱ ከፈለ መጀደን ይሩ ኡመን ይገርለቹ ኦቦሉም ማሳ ከጭምሰቱስ ጋፈተን ይጅሩ ቢዮተ ኦላ ወሊን ወራና ኦሶ ሂንታኔ ኢዳአሙን ረኮድ ነግዴ ፉሩ ፎጀነ ጀደን ሚኒስትሪ ሙሜ ዶክተር አብይ አህመድ ከበጃ አያነ ወጋ ሃራዳን ጋረቲ ኢትዮጵያ ፌርትራን ወሊን ከበጀን ኢላልችሴ ዶክተር አብይ አህመድ ኢብሰ ኬነን ይጅሩ ጉቱ ገባሰው ዱከናፍሞ አንዋር ጀማል አዳ ወራነ ቡሬፊ ዛላምበሰት ሁሚ ወራና ኢትዮጵያ ፌርትሪያፊ ሁመኒ ዳንገረ ጅራተን አያነ ወጋ ሃራ ኢትዮጵያ ከበጀን ሚኒስትሩ ሙሜ ኢትዮጵያ ዶክተር አብይ አህመዲፊ ፕሬዝዳንቲን ኤርትሪያ ኢሳያስ አፈወርቂ ስርነ ከነረተር ገመኒሩም ደዎ ወራና ዳንገረ ጅሩ ዲግኔ ዳሲ ወሊኒ ጃሬ አያነ ከበጀን ከንጀደን ሚኒስትሩ ሙሜ ዶክተር አብይ ኩኒስ ነገኝ ሀንገም ሁምና አከቀቡ ከኒተርግኔስ ጀዱም ዛላምበሳ አካባቢ በኤርትራ በኩል ያሉ የኢሮብ ህዝቦች እና በኢትዮጵያ በኩል ያሉ የኢሮብ ህዝቦች ቡሬፊ ዛላምበሳትስ ሁምኒ ወራናፊ ሁመኒ ዳንጋራ ጃለላ ወሊን ከበጅኒ ተጃጅለ ጌጅባስ ኤገልሲስኔር ከበጅኒ ወጋሃራ ኩኒስ ዋዳገል ሆጂቲ ኩፊ ደወ ወራና ዳንጋረት ጅሩ ዲጉን ወሊን ዳሲ ቡብኔ ከበጅኒ ኩኒስ ነጌኝኒ ሁምነ ጉዳ አከቀቡ ከኒት ያርግኔድ አርሰን ከበጃ አላበቲፍ ሁምኒ ወራን ብዮተ ለሜኒ ዳንጋረት ከፈለኒስ ሀንገጀደሙ ኦሊስ ተውሂመን ሁለቱ ሀገሮች ወታደሮች ለአመታት በምሽግ ውስጥ ከፍተኛ ሙቀት ባለበት ምሽግ ውስጥ ተቀምጠዋል። ዳንጋር ሁምኒ ወራና ጅሩ አቀፍን ፍኔቴኝ ያኑ ምን ባየሚ ደመኒ ኩሙሪ ኢሳኒ መልድሎ መኒሩ ኩኑንዲ ከበጀ አላባቲፊ አላባለማን ጃላላን ዶቶ ኮትፈንሱ አመሌፊ ኡምነኑ ደንዴስሱ ኦሶቀምኑ ፋላ ከናት ሆጀን ከነራስ በርኖ ተፉደነ ከናምቦድ ቢዮተ ኦላቲን ወልወራኖ ሱንቴን ነገኝ ሚሶማፊ ጉዲነ ወሊኒፍ ሆጀቹቱ ከለቲ ኢትያኑ ተውኤረን ጋሚ ለጦርነት ምንነሳሳ ነው የለብን ከኤርትራም ይሁን ከሶማሊም ይሁን ከናምቦድ ቢዮተ ኦላ ወሊን ራና ቢያዱ ኦሶሄንታይን ወሊን ኡመተረከቱ ወጀቹቱ ወጂነ ጌኛ ሚሶማፊ ዲሞክራሲ ወጀኑ ቡኡር ከነዮጎን ኡመተ ሜሻታዝ ሱንቀም ገምታፊ ኢዳሙን ተውቀም ኡምና ወራና ብርማዱማ ቢያ ጋውምሰኔ ጉሁረቹፊስ ጪሚናን ሆጀተማስ ጀደን ምልስሙሜ ዶክተር አብይ አህመድ አርሚያችን የተሟላ ብቃት ያለው እንዲሆን አድርጎ መፍጠር ነው ኡምና ወራና ሎሌሞ ኡሙፍ ጋውምሱ ረቶጀቹፍ ዴም ስሪፈምንስ ታስፈማጅር ኡምና ወራና ብርማዱማ አላባ ኡመታፊ ቢያከበጪሱስ ታስፍን